ውስጥ አንዲት ወጣት ባለሙያ ጋብዘናል። ስሜ ረሆቦታ ያለው ይባላል። በሙያዬ መረጃ አጣሪ ወይም ደግሞ ሀቃጣሪ በመባል ይታወቃል። አንድ የሚዲያ ሰው ምን አይነት ስብዕና ሊኖረው ይገባል? ባያዝ ከምንለው ወይም የሆነ አንድን ጥግ ከመያዝ መራቅ አለበት። ሚዲያ ምንድን ነው? ሚዲያ ማለት ይሄ መረጃን የምንለዋወጥበት ሚንስ ነው። በጣም ነው የምናመሰግነው ረሆቦት፣ ጥሩ ጊዜ እየሰጠሽን ያለሽው። አንድ ጥያቄ ልጠይቅ። መቼም አሁን የየትኛው የሚዲያ ዘርፍ ነው በዋናነት እየተቆጣጠረ ያለው ብዬ አልጠይቅም ግልጽ ስለሆነ፣ ግን አጠቃቀማችን ምን መምሰል አለበት? በተለይ እንደ አማኝ ክርስቲያን የማህበራዊ ሚዲያ አጠቃቀማችን ምን መምሰል አለበት? ድንገት ደግሞ በአህዝ የሚታወቁ ነገሮች ካሉ እነሱ በምን ያህል ደረጃ እየተጠቀምን እንዳለ እንድናውቅና ደግሞ አጠቃቀማችን ምን መምሰል አለበት የሚለውን ነገር ትንሽ ነገር ብትነግሪኝ። ኦኬ፣ ምን ያህል በአሃዝ እንግዲህ ብዙ እኛ ሀገር ዳታ የለም። በስራዬም እንደማየው ከሆነ ብዙ ነገሮች አይጠኑም። ግን ደግሞ አሁን ላይ ኦልሞስት ከ116 ሚሊዮን አካባቢ ሰው 120 ሚሊዮን አካባቢ አለ ተብሎ ይታሰባል። ኦልሞስት 20% ኢንተርኔት አክሰስ አለው ኦር ኢንተርኔት ተጠቃሚ ነው። ከዛ ውስጥ ማለት ወደ 24 ሚሊዮን አካባቢ 2021 ላይ በነበረ ጥናት እና ከዛ ውስጥ እንግዲህ እንዲሁ በግምት ራሱ ማወቅ የምትችለው ወጣቱ ነው ማለት ነው። ያ ሁሉ ተጠቃሚ ብለህ ነው የምታስበው? ለምን አብዛኛው የኢትዮጵያ ክፍል ወጣት ነው የተማረ የምትለው? ይህንን ነገር አክሰስ ማድረግ የሚችል ከተማ ያለ ብለህ የምታስበው ወጣቱ ነው። ሰው አብዛኛው ሶሻል ሚዲያ ተጠቃሚ ወይም ኢንተርኔት ተጠቃሚ ወጣቱ ነው። ወጣቱ እንዴት መጠቀም አለበት? በጥንቃቄ በሚለው ነው የሚይዘው። ምክንያቱም እኒህ ሶሻል ሚዲያዎች እነዚህ ፕላትፎርሞቹ ሁሉም የየራሳቸው አይነት ልዩነት ምናምን ቢኖራቸው፣ አሁን ቲክቶክ ቪዲዮ ብቻ ነው፣ ፌስቡክ ጽሁፍም ቪዲዮም አለው፣ የተለያየ አይነት ኔቸር ቢኖራቸውም ግን አንድ የሚያደርጋቸው ነገር እንትን ፕሮዳክታቸውን እየሸጡልህ ነው። ሶ አስ ማች አስ ፖሲብል እዛው እንድትቆይ ነው የሚፈልጉት። አልጎሪዝም አሰራራቸው እንድትግባባበት ከሰው ጋር እንድትገናኝበት ምናምን አላማ ይዘው ቢመጡም ግን እንድትቆይ ነው የሚፈልጉት። ታይምህን ኢንቨስት እንድታደረግ፣ ኤነርጂህን ኢንቨስት እንድታደረግ፣ እያንዳንዱ አስተሳሰብን አእምሮህን ኢንቨስት እንድታደረግ እንድትቆጣጠር እንዲቆጣጠር እሱን ነው አሰራራቸው። እና እንደውም ብዙ ጊዜ አሁን ፌስቡክ ፊድ አይደል የሚባለው፣ ፊድ እያደረገን ነው እሱ ገባ። ሰው እኛ ከሱ ኮንሱም እያደረግን ነው እንጂ እኛ ስለ እንትን እያደረግን አይደለም። እኛ መርጠነው ምናምን ነገር ስለሆነ አይደለም እሱ፣ በቃ እኛም ፊድ እያደረገ ነው፣ እኛ እየበላንለት ነው ማለት ነው። ምን ጥቅም ያገኛሉ? ያው በጣም እነሱ ገንዘብ ያገኛሉ በአድቨርታይዝመንት ምናምን። እሱ እንዳለ ሆኖ ግን አስማች አስ ፖሲብል እሱን ጥቅማቸውን ለማስጠበቅ እኛን መያዝ ነው የሚፈልጉት። ሶ እኔ ዛሬ ሁለት የእግር ኳስ ነክ ቪዲዮ ሳይ የምትፈልገው እቺ ልጅ እግር ኳስ ነው ማለት ነው ብሎ ቀጣይ ማሽን ለርኒንግ ይባላል። ማሽኑ እኛን ነው የሚማርን። ሶ የኔ አይነት ኮፒ አንድ ይሰራና እኔ የምፈልገውን ነገር ለዛ ማሽን ያስተምረዋል እንደማለት ነው በአጭር አማርኛና እንቺ ልጅ ኳስ ነው የምትወደው እያለ ልክ መጠቀም ያቆምኩ የመሰለው ጊዜ ስለ ኳስ ያመጣልኛል። ሶ የትም አልሄድበትም ማለት ነው። ገባ? እንዴት ነው መሰለ፣ ኖርማሊ አሁን እኔ ስክሮል ስናደረግ ሶሻል ሚዲያ ላይ አሁን ፌስቡክ ላይ ስክሮል ስናደረግ ዝም ብለን ኒውስ ፊዳችንን ስናይ የምናነበውን ጽሁፍ ወይም ደግሞ የምናየው ፎቶ ላይ ምን ያህል ሰከንድ እንደፈጀን ያውቃሉ ኦር ይማራሉ። እሱ ሶ ብዙ ሰዓት የፈጀህበትን ኮንቴንት አንተ የምትፈልገው አንተ ኢንተረስትድ የሆንክበት ነው ማለት ነው እያለ የሆነ መሀል የማትፈልገው ነገር ይመጣና መሀል ላይ ደግሞ የምትፈልገው አይነት ነገር ይይዝሃል ማለት ነው። እንዳትወጣባቸው እንዳትሄድ። አንዳንዴ እኔ ራሱ ይገርመኛል በጣም ከቅርብ ጊዜ በኋላ ማስተዋል የጀመርኩት ምንም ሳልጠቀም ስተው፣ ዋይፋይ ብዙ ጊዜ በስራ ምክንያት ኦን ነው፣ ሁሌ ኢንተርኔት ምናምን ኦን ነው እና ኖቲፊኬሽን ይመጣልኛል እና ምንም የማይመለከተኝ ነገር ፖስት አድርጓል ወይ ይህም ቪዲዮ አይተሽዋል ምናምን ብሎ ይመጣልኛል ኖቲፊኬሽን። ላይክ ያደረኩት ፔጅ ላይሆን ሁሉ ይችላል፣ ግን ለምን ዝም አልሽ ነይ ምናምን እንትና የእንትናን ፎቶ ላይክ አደረገ ብሎ ያመጣልኛል። ጀስት ቢኮዝ እዛ ሰው ላይ ኦር እዛ ፔጅ ላይ እንትን እንደምቆይ ስለሚያውቅ ማለት ነው። እና እኛን ነው የሚማረን።
ይሄን ነገር ካልነቃን ጊዜያችንን፣ አስተሳሰባችንን፣ ሁሉ ነገራችንን ነው የሚቆጣጠረው ማለት ነው። አስተሳሰባችን እንዴት ይቆጣጠራል የሚለው እኛ ሀገር በተለይ አሁን ላይ ካለንበት ፖለቲካል ኤቭሪቲንግ ከሃይማኖት በለው ከፖለቲካ ከሁሉም ነገር ብዙ ነገራችን ጥግና ጥግ ነው ካስተዋልክ። ሶሻል ሚዲያ ደግሞ ለዛ በጣም የተመቸ ነው። ለምን ዛሬ አንድን ብሔር ወር አንድን አካል አንድን ሃይማኖት የሚቃወም ነገር ላይ ፎከስ ሳረግ ሲያይ ሶሻል ሚዲያ ነገም የሚያመጣልኝ እሱን ነው። ከዛን ሌላውን አያሳየኝም። ቢኮዝ የምትወደው ይሄንን ነው ማለት ነው፣ የእንትና ደጋፊ ናት ማለት ነው፣ የእንትን አቋም አራማጅ ናት ማለት ነው እያለ ሁሌ የሚያመጣልኝ እሱን ነው ማለት ነው። እሱን ነገር ካልነቃንበትና ራሳችን ባላንስ ማድረግ ካልሞከርን ኮንሱም የምናደርገውን መረጃና የምንጠቀመውን ነገር ባላንስ ራሳችን ካላደረግን ይዞን ነው የሚሄደው ማለት ነው። ሶ በጣም ፖላራይዝድ የሆነ ይሄ ጥግና ጥግ የሆነ አስተሳሰብ እንዲበዛ ያደረገውም ያ ነው። ያደጉት ሀገራት ራሳቸው ናቸው የሰሩት ይህንን ፕላትፎርም፣ ግን ደግሞ እንደሚቸገሩበት ስለሚያውቁ ስለ ሚዲያ አጠቃቀም ሶሻል ሚዲያ ብቻ ሳይሆን አጠቃላይ ሚዲያ አጠቃቀም ንቃት ይባላል፣ ወይም ደግሞ የሚዲያ አጠቃቀም ክህሎት በእንግሊዝኛው ሚዲያ ሊትሬሲ የምንለው ትምህርት ውስጥ ከፕሪስኩል ጀምሮ ከመዋለ ህጻናት ጀምሮ ካሪኩለም አለ ስለ ሚዲያ አጠቃቀም የሚማሩበት። ሶ ምንም ያህል ክፉ የሚመስል መሳሪያ ቢኖርም እንዴት መጠቀም እንዳለባቸው እየተማሩ ይጠቀማሉ። ዘን አዘኝ ደሰደ የእነሷ ምርጫ ነው የሚሆነው ማለት ነው፣ በንቃት የመጠቀም ያለመጠቀም። እኛ ጋር ግን አሁን ላይ ገና 4 ዓመት አሉ ነው ይሄ ኢሹ መነሳ ከጀመረ እንኳን ኳሪኩለም ሊገባ ይቅርና ሚዲያ ላይ የሚሰሩ ሰዎች ኮንሰፕቱን አያውቁትም። እና ምን ልልህ ነው አጠቃቀማችን ይሄ በእውቀት የተመራ ወይም ደግሞ በክህሎት የተመራ ካልሆነ ይዞን ነው የሚሄደው ማለት ነው። ሶ በጣም መንቃት አለብን። በንቃት በጥንቃቄ ነው መጠቀም ያለብን። ለምን ተፈጥሮ ራሱ የትም እንዳንሄድ ጊዜያችንን፣ እንዳልኩ አስተሳሰባችንን፣ ሁለ ነገራችንን። እኔ አሁን ቲኔጅ ከዝኖች ምናምን አሉኝ እና ላይፋቸውን ሶሻል ሚዲያ በሚያዩት ነገር ላይ ነው የሚመዝኑት። የሆነ ዛሬ ዘንጠሻል ምናምን ብለናት እኛ ደስ ያላላትን ብዙ ላይክ ስታገኝ ነው ደስ የሚላት በምትለቀው ፎቶ ገባ። አሁን እኛም እኮ ፎቶ እንለቃለን፣ ግን ሶሻል ሚዲያ ሶሻል ሚዲያ ነው የሚለውን ነገር በተለይ ካላወክ በቀር ዲፕሬሽን ውስጥ የሚገባው ሱሳይዳል ሁሉ የሚሆነው ሰው ሶሻል ሚዲያ ላይ በሚያየው ነገር በአንዴ አይደለም፣ ቀስ በቀስ ሳናውቀው ይዞን ስለሚሄድ ነው። እና በጥንቃቄና በንቃት ነው መጠቀም ያለብን ማለት ነው። እንደው ከዚህ ጋር ግን አያይዘሽ አሁን የምትሰሪበት ኢንፎርም አፍሪካ በሱ ስር ያለ አንድ ፕሮጀክት ነው አይደል? የዚህ የሀቅ ቼክ ቅድም ትንሽ ነካክተሽልናል። በደንብ የሚሰራውን ስራ ዘርዝረሽ ብታስረጅንና ከእሱ ጋር የተያያዙ ግን ይህንን የሚመለከቱ ወጣቶች ሊያገኙት የሚገባ ነገር አለ ብለን የምናስበዋለና እሱን እየተነጋገር እንቀጥላለን። አዎ ኢንፎርም አፍሪካ በቅርቡ የተመሰረተ 1 ዓመት አካባቢ የሆነው ገና ከተመሰረተ የሚሰራው የሚዲያ ቴክኖሎጂ፣ የሚዲያ ንቃት አጠቃቀም የመሳሰሉት እዛ ውስጥ ደግሞ ሀቅ ማጣራት አለ፣ ስልጠናዎች አሉ፣ የተለያዩ ነገሮች አሉ። ኢንፎርም አፍሪካ ውስጥ ያለው አንደኛው እና እኔ የምመራው የስራ ክፍል ወይም ደግሞ ፕሮጀክት ሀቅ ቼክ ይባላል። ሀቅ እንግዲህ ሀቅ ነው፣ ሀቅ አማርኛው ሀቅ፣ ቼክ ደግሞ ማረጋገጥ ነው። ስለዚህ ሀቅን ማጣራት፣ ሀቅን ማረጋገጥ፣ መረጃን ማረጋገጥ እንደማለት ነው ማለት ነው። እዛ ላይ ምንድን ነው የምንሰራው? ፎከስ አድርገን ሶሻል ሚዲያ ላይ ከሶሻል ሚዲያ ደግሞ ያለውን የተጠቃሚ ብዛት በማየት ፌስቡክ ነው እኛ ሀገር ባይዜ ብዙ ሰው ኢንተርኔት ስትለው ፌስቡክ ነው የሚያስበው። ፌስቡክ ላይ በተለይ ፎከስ እናደርጋለን፣ ግን ሁሉንም ሶሻል ሚዲያዎች ለመነካካት እንሞክራለን። ክትትል እናደርጋለን ወይም ሚዲያ ሞኒተሪንግ እናደርጋለን ማለት ነው። እዛ ላይ የሚዘዋወሩ መረጃዎችን እንከታተላለን። ከነዛ ውስጥ ደግሞ ሀሰተኛ መረጃዎችን እየመረጥን እያጣራ እናቀርባለን ማለት ነው። እንዴት ነው የምንመርጣቸው? ያው አንደኛ ከሚያመጡት ጉዳት እኒህ ሀሰተኛ መረጃዎች ግጭትን ያስፋፋሉ፣ ጥላቻን ያስፋፋሉ ወይስ ጉዳት ያደርሳሉ፣ ምንድን ጉዳት አለው የሚለውን ከዛን ብዙ ሰው ጋር ደርሷል ወይስ ማንም አላየውም ምናምን የሚለውን የተለያዩ ክራይቴሪያ አለን። እነሱን እያጣራን በእንግሊዝኛና 4 የሀገር ውስጥ ቋንቋዎች ነው የምናቀርበው። ያው በተለያየ ጊዜ ቢለያይም ያው ከባለሙያም እጥረት በእንግሊዝኛ እንሰራለን በዋናነት፣ ከዛም በአማርኛ፣ በአፋን ኦሮሞ፣ በትግሬኛና በሶማሌኛ
በተለያዩ ጊዜያት ላይ በዋናነት ግን አማርኛ፣ ትግረኛና አፋን ኦሮሞ ብዙ ጊዜ ላይ ፎከስ አድርገን እንሰራባቸዋለን። በእነዚህ ቋንቋዎች ደግሞ እያጣራው መረጃዎች ይሄ መረጃ ውሸት ነው፣ እንዲህ እንዲህ ነው ምክንያቱም ብለን ማስረጃ እያቀረብን በዚህ በዚህ ምክንያት ይሄ መረጃ ውሸት ነው ተጠንቀቁ፣ ወይም ደግሞ ሀሰተኛ መረጃ ነው ምንም እርምጃ ትውሰዱ የመሳሰሉትን እንደዛ እያደረግን ነው ማለት ነው የምናቀርበው። አሁን እኔ ባለችኝ እንኳን ትንሽ መረጃ እንደዚህ በሶሻል ሚዲያ በተለይ በፌስቡክ የሚኛ ሀገር እንዳልሹ በዋናነት እሱ አካባቢ ነው እና ከግለሰብ ህይወት አንስቶ ወደ ቤተሰብ አካባቢ እያለ አገር ራሱ እስከ መናጥ እንደሚደርስ ምንም አሁን እውቀት ምናምን ብዙ ራሱ ሪሰርች የምታደርጊው ነገር ፊት ለፊት የምናየው ነው። እሺ እናንተ በዚህ መንገድ ታጣሩታላችሁ፣ ግን አንድ ኢንዲቪጁዋል ሰው አን ኦርዲናሪ ፐርሰን አንድ መደበኛ ሰው የሆኑ ማያዎች ይኖሩን ይሆን ወይ? የሆኑ ያልተጣሩ ወይ ትክክለኛ ያልሆኑ መረጃዎች ሲመጡ በእኛ አቅም እናንተ ጋር ደርሶ የሚጣራው እንደተጠበቀ ሆኖ እንደ አንድ መደበኛ ተጠቃሚ ግን ልንለይባቸው የምንችላቸው እንደው ነገሮች ካሉ እሱን ብትጠቁሚ። አትሊስት ለመጠራጠር የሚያደርጉን የምንጠይቃቸው ጥያቄዎች መኖር አለባቸው። ለምሳሌ በእንግሊዝኛው ደብሊውኤች ኩዌሽን የምንላቸው ላይክ ማን፣ ምን፣ ጌት፣ መቼ፣ ለምን፣ እንዴት፣ እነዚህን ጥያቄዎች መጠየቅ ማለት ነው። አንድ መረጃ ስናይ ብዙ ሰው ወይ ላይክ ያደርጋሉ ገና ሄድላይኑን አንብቦ ማለት ነው። እና ማን ነው ይህንን መረጃ ያወጣው? ለምሳሌ አንድ ፌስቡክ ላይ አንድ ዜናን ብለው ሰበር ዜና እያሉ የሚወጡ ብዙ ሀገር የሚያፋጁ ሰው የሚያጣሉ ነገሮች አሉ። እና ማን ነው ያን ማን ነው የሚለውን ጥያቄ ስንጠይቅ ፔጅ ውስጥ መግባት ሊሆን ይችላል፣ ከዚህ በፊት የለቀቃቸውን ነገሮች ማየት ሊሆን ይችላል፣ የመሳሰሉትም አለው። በዛ ምን እንረዳለን መሰለ ይሄ አካል ወይም ይሄ ሰው ስለዚህ መረጃ እንዴት ሊያገኝ ቻለ የሚለውንም እናውቃለን ማለት። ምክንያቱም የማይመለከተው ሰው ወይም እስከ ዛሬ ቀልድ ሲያስተላልፍ የነበረ ሰው ዛሬ ተነስቶ እከሌ ታሰረ፣ እከሌ ሞተ፣ እከሌ ምናምን ሲል ጥያቄ መጠይቅ ላይክ መንቃት አለብን። ሌላኛው መቼ ብዙ ጊዜ እኛ ሚዲያ ሞኒተር ስናደርግ ወይም የሚዲያ ክትትል ስናደርግ አንዳንድ መረጃዎች በተለይ ፌስቡክ ላይ የዛሬ 2 ዓመት ምናምን የተለቀቁ ነገሮች አሁን እንደተፈጠሩ ተደርገው ድጋሚ ይሰራጫሉ። ሶ መቼ ነበር የተሰራጨው ይሄ ነገር የሚለውን ፎከስ ባለማድረግ ሰው ሪያክት ያደርጋል። 2019 ላይ የተደረገ ፖስት ላይ ኮሜንት አድርጎ ዛሬ እንደሆነ አድርጎ የሚያወራ ሰው አለ። እና መቼ ለምን እኔ ጋር ደረሰ? ቅድም ያልኩ አልጎሪዝሙም ስላለ ሁሌ የሚመጣልን ነገር እውነት አይምሰለን። ብዙ ሰው የኔን አባት እንግዲህ ብዙ ጊዜ ምሳሌ ያደርገዋለሁ፣ ትሬኒንጎች ስሰጥ በተለይ አባቴን ነው ምሳሌ የማደርገው። እና የሆነ ነገር ሲያደርገው ሲል ሰማ እና በምን አወቅ ስለው እንደ ዩቲዩብ ላይ ይች ይላል። ዩቲዩብ ላይ የምናየው ነገር ሁሉ እውነት አይደለም የሚለውን አሁን ከነገርኩት በኋላ ነው መጠራጠር ምናምን ሁሉ እንትን ያለው። እና አብዛኞቻችን ሶሻል ሚዲያ እንዴ አሁን ራሱ ነው እኮ ያመጣልኝ እንላለን። ኔክስት ቢኮዝ የምንፈልገውን ነገር ስለሚያመጣ ቅድም እንዳልኩ ያመጣልናል። ሶ እንዴት እኔ ጋር ሊመጣ ቻለ? እውነት ስለሆነ አይደለም ሁሌ የሚመጣልን። ማወቅ ያለብን እውነት ስለሆነ ሳይሆን ስለዛ ጉዳይ ኢንተረስትድ እንደሆነ ስለሚያውቅ ውሸቱንም እውነቱንም ያለውን ነገር እንዳለ ነው መርጦ የሚያመጣልን። ስለዚህ እንዴት ከዛ ኢቭን ተው አመንበት እንበል ያን ሼር ለምንድን ነው የምናደርገው የሚለውን ራሳችንን መጠየቅ አለብን። ብዙ ጊዜ አሁን አንዳንድ ሰዎች የሆነ የእነሱን ሀሳብ ስለደገፈ ወዲያው ሼር ያደረጉና ከዛ ውሸት ሆኖ ሲገኝ ዲሌት ያደርገው ይቅርታ ምናምን ይላሉ። መጀመሪያ ለምን ሼር አደረኩት ማለት መረጃ ማጣራቱ ምናምን ተው፣ ግን ጉዳት እንደሚያደርስ እያወቅ ከሆነ ሌላውን የሚያንጽ ነገር ካልሆነ ጥቅም የሌለው ነገር ከሆነ መጀመሪያ ለምን ሼር አረጓል? ለምንድነው ሪያክት ማድረገው ላይክ ማድረገው ለምንድን ነው? እኔ ላይክ ባረኩት ቁጥር አንድን ነገር እንደዚህ አይነት ነገር ቀጥላ አምጣልኝ እያልኩት ነው። ሰዎች ሲገደሉ የሚያሳይ ኦር የሞቱ ሰዎች ተብሎ የሚመጣልንን በዚህ ግጭት ተነስቶ ሞቱ ተብሎ የሚመጣልን ፎቶ ላይ ሪያክት ባረግን ቁጥር ሌሎች ግጭቶች ሲመጡ አምጣልኝ እያልነው ነው። ኢንፎርምድ መሆኑ እኮ ጥሩ ነው፣ ማለት መረጃ ማግኘት ጥሩ ነው። በኋላ የምንመጣበታለን እሱ ላይ ግን አዘ ሴም ታይም ግን ለምንድን ነው ሪያክት እያደረኩ ያለሁት? ለምንድን ነው ኮሜንት እየጻፍኩ ያለሁት? ለምንድን ነው ሼር እያደረኩ ያለሁት? ለምን የሚለውንም ጥያቄ መጠየቅ አለብን። ሶ እነዚህን ጥያቄዎች በመጠየቅ ምንጩ ማን ነው? የመቼ ነው? ይሄ መረጃ እንዴት እኔ ጋር ሊደርስ ቻለ?
የመሳሰሉት ማለት ነው። ሰሞኑን አሁን ከትናንት ወዲያ ምናምን ትዊተር የተባለው አንደኛው የሶሻል ሚዲያ ፕላትፎርም ላይ አዲስ አበባ ፖሊስ የሚል አንድ ገጽ አንድ ሁለት የሆነ አስቂኝ እንደ ቀልድ እንደሆኑ ለሌላ ሰው ሊገባ ይችላል፣ ግን መረጃዎች በአዲስ አበባ ፖሊስ እና ሎጎ ምናምን የተጠቀመው ራሱ ነው፣ አንድ አይነት ነው የአዲስ አበባ ፖሊስ። በአጋጣሚ የአዲስ አበባ ፖሊስ ትክክለኛ ገጹ ቨሪፋይድ ነው ወይም ቲክ አለው፣ ሰማያዊ ቲክ አለው፣ የተፈቀደ ወይም ኦፊሻል የሆነ ምንጩ እሱ ነው። ግን ደግሞ ሰዎች እውነት መስሏቸው ስክሪንሻት እንዲ አዲስ አበባ ፖሊስ ዛሬ ምን ሆነዋል ምናምን እያለ ይለቃልና አሁን ስሙን ማን ነው የሚለውን በማየት ያኔ ብዙ ሰው መንቃት ይችል ነበር። ኢኔሴንስ አዲስ አበባ ፖሊስ የተጻፈበት ስፔሊንግ ራሱ ልክ አልነበረም። አሁን አዲስ ሲጻፍ በእንግሊዘኛው እንግዲህ ADDIS አይደለ? ይሄ ደግሞ የጻፈው ADISS ነው። ሶ ልክ እኔ ስሙን ሳይ ወዲያው ነበር የነቃሁት፣ ያው ሙያዬም ስለሆነ ነው። ከዛን ውስጥ ገባሁ፣ ፔጅ ውስጥ ገብተን ከዚህ በፊት ምንድን ነው የሚለቀው የሚለው እንዳለ ቀልድ ነው የሚለቀው። ስለዚህ ወዲያው አይቼ ሪያክት አላረኩም ማለት ነው። ሶ እንደዚህ ማን ነው ያሰራጨው የሚለውን በማየት ብቻ ብዙ ነገር ማወቅ እንችላለን። ከዛ ደግሞ አንድ ምንጭ ብቻ ለመከተል ነው። ሌላው መረጃ እንትን ስንል ቅድም እንዳልኩ አንድ ጥግ ከያዘን እሱ ብቻ ነው የሚመጣል። ለዛ ሌሎች ምንጮች ምን ይላሉ፣ ሌሎች ሚዲያዎች ምን ይላሉ፣ የሚመለከታቸው አካላት ኦር ሰዎች ምን ይላሉ ስለዚህ ጉዳይ፣ እከሌ እንዲህ እንዲህ የሆነ ሲባል እኮ የዛን ሰው ፔጅ እንኳን ሄደን አናይም፣ ወይም የዛን ሰው አካውንት ሄደን አናይም። ሌላ ሰው በተናገረው እንትን እንላለን። እከሌ ኢንተርቪው ሰጠ ሲባል ኢንተርቪውን ለመፈለግ አንሞክርም እኮ። ኢንተርቪው ላይ እንዲህ አለ የተባለው ላይ ኮሜንት እንሰጣለን፣ እንከራከራለን ምናምን ነገር። ሶ ትክክለኛ ሶርሱ ጋር ለመሄድ መሞከር፣ ሌሎች ምን ይላሉ ስለዚህ ጉዳይ የሚለውን በዛ መሀል እውነቴ ነው የምልህ ኦልሞስት ሀፍ የሚለውን ነገር ይመለሳል። ሌላኛው በጣም ዘ ፈኒስት ቲንግ እኔ ባለሙያ የተሸወድኩበት ነገር አሁን አንድ ሁለት ፓራግራፍ ኦር ሶስት መስመር አራት መስመር ሲሆን ከለያን አንብበን እኛ በቃ ሙሉ መረጃ ያገኘን ይመስለናል፣ ግን እስከ መጨረሻ ማንበብ አለብን። አንድ የገጠመኝን ኤክስፒሪየንስ ልንገርህ። እንዲህ ያው አብዛኛው የሀሰተኛ መረጃ ከፖለቲክስ ጋር ይያያዛል። ሶ ከሌ ከሌ ሞተ ተብሎ አለ የመጀመሪያ ሄድላይኑ እንደዛ ነው፣ እና ሁለት ፓራግራፍ ነው ጽሁፉ። አንዱን ፓራግራፍ አነበብኩኝ ከርዕሱ ቀጥሎ። ለምን ሁሌ ርዕስ አታንብቡ እያልኩ ነው የምመክረው፣ ከርዕስ መምን። ከዛም በዚህ በኩል ሊያመልጥ ሲል እንትና እንዲያርጎት እንዲህ ምናምን፣ ከዛ ኧረ ይሄ ነገር ሰማችሁ አልኩኝ ወዲያው። ከዛ ሶስተኛ ሁለተኛ ፓራግራፍ ላይ ስገባ የሚል ዜና ሰምቼ ደስ ባለኝ ይላል። ሶ አዛ ኢንዶ ዘደ ሂ ወዝ ጀስት ዊሹን እና ቀልድ ነገር ነው እያቀረበ ያለው እና ከላዩን እንትን ብዬ እኔ ያውም በእኔ ቤት እኮ በቃ እስከ ግማሽ ስለሄድኩኝ ልክ ነው ምናምን ብዬ ለሌላ ሁሉ ተናግር ያለው እና ሙሉ መረጃውን ባለማንበብ ራሱ ብዙ ስህተት ይሰራል። እና እነዚህ ጥንቃቄዎች ራሳቸው እንደ መጀመሪያ መፍትሄ እንወስዳቸዋለን። የማህበራዊ ሚዲያ ምን አይነት የሆነ በጎ ኮንትሪቢዩሽን ደግሞ ሊኖረው ይችላል? ለመማር ለማወቅ፣ ሌላው ምን እያደረገ ነው የሚለውን ከሌላው ሀገር ራሱ ለመማር ይጠቅመናል። ወጣት ነሽ፣ ኃላፊነት ላይ ነው ያለሽው፣ 10 ባለሙያዎች ባሉበት የሙያ ዘርፍ አንዷ ነሽ፣ ደግሞ በዚህ በኩል ጌታን መከተል አለ። እነዚህ ነገሮች እንዴት ነው ተጣጥመው ወጣትነቱም እንዳለ ሆኖ እሱን ላይፍ ለመኖር ባላንስ ለማድረግ ሞክራለሁ። አት ሴም ታይም እንደ ክርስቲያን ደግሞ ስራዬንም ደግሞ አፌክት በማያደርግ ሁኔታ እንደዛ ደግሞ አጣጥሞ ሁሉንም ባላንስ አድርጎ ለመኖር ነው የምሞክረው።